በአንዳንድ ምርቶች ላይ የተጣለው ግብር ዝቅተኛ ነው የሚል ቅሬታ አስነስቷል። በትግራይ ክልል የሚገኙ የመንግስት ሰራተኞች ደሞዝ እስከሚከፈላቸው ድረስ ከመስሪያ ቤቶቻቸው ብድር እንዲወስዱ ተፈቅዶላቸዋል። የክልሉ መስሪያ ቤቶች ለሰራተኞቻቸው ማቅረብ የሚችሉት ከፍተኛ ብድር 4000 ብር እንደሆነ ተገልጿል። የትግራይ ክልል መንግስት ሰራተኞች የመከላከያ ሰራዊት ክልሉን ለቆ ከወጣበት ከሰኔ 2013 ዓ.ም አንስቶ ላለፉት 21 ወራት ደሞዝ አልተከፈላቸውም። የፌዴራል መንግስትና ህወሓት በደቡብ አፍሪካ ፕሪቶሪያ ባደረጉት ስምምነት መሰረት ሊቋቋም ይገባ የነበረው የትግራይ ክልል ጊዜያዊ መንግስት እስካሁን ባለመቋቋሙ የገንዘብ ሚኒስቴር ወደ ክልሉ ገንዘብ አለመላኩን ባለፈው ሳምንት ለኢትዮጵያን ኢንሳይደር አስታውቆ ነበር። እስካሁን በጀት ያልተለቀቀላቸው የክልሉ የመንግስት መስሪያ ቤቶች በባንክ ሂሳባቸው ውስጥ ካለው ገንዘብ ውስጥ ለሰራተኞቻቸው ብድር ለመስጠት ጥያቄ ማቅረባቸውንና ጥያቄያቸው ተቀባይነት ማግኘቱን የክልሉ የገንዘብና ፕላን ቢሮ ኃላፊ ዶክተር አረጋዊ ገብረ ሚካኤል ለኢትዮጵያ ኢንሳይደር ተናግረዋል። ቢሮው በክልሉ ለሚገኙ ለሁሉም የዞን የወረዳና የከተማ አስተዳደሮች እንዲሁም መስሪያ ቤቶች ባለፈው ሳምንት በጻፈው ደብዳቤ ብድር እንዲሰጡ መፍቀዱን ኃላፊው አስታውቀዋል። የዶክተር አረጋዊ ፊርማ ያረፈበት ይኸው ደብዳቤ በክልሉ የሚገኙ የመንግስት ሰራተኞች ሙሉ ለሙሉ ባልተከፈተው ከበባ ምክንያት አሁንም ችግር ውስጥ መሆናቸውን አትቷል። ለክልሉ የመንግስት ተቋማት ደሞዝ መክፈል የሚያስችል በጀት እስከሚመደብ ድረስም መስሪያ ቤቶቹ በባንክ ሂሳባቸው ውስጥ ካለው ገንዘብ ላይ ከ4000 ብር ያልበለጠ ብድር ለሰራተኞቻቸው እንዲያቀርቡ እንደተፈቀደ በደብዳቤው ላይ ሰፍሯል። መስሪያ ቤቶቹ የሚሰጡት ብድር በቀጣይ ለሰራተኞቹ ከሚከፈል የተስተካከለ ደሞዝ ላይ የሚታሰብ እንደሆነም ተጠቅሷል። የተፈቀደውን የብድር መጠን ለሰራተኞቻቸው ለማቅረብ የሚያስችል ገንዘብ የሌላቸው የክልሉ መዋቅሮችና መስሪያ ቤቶች ገንዘብ ካላቸው አካላት ተበድረው መስጠት እንደሚችሉም በደብዳቤው ተመላክቷል። የትግራይ ክልል የገንዘብና ፕላን ቢሮ ከዚህ በተጨማሪም የግንቦትና ሰኔ 2013 ዓ.ም ደሞዝን ሳይወስዱ የባንክ አገልግሎት ለተቋረጠባቸው ሰራተኞች ደሞዝ እንዲከፈላቸው መፍቀዱን በደብዳቤው አስታውቋል። ይህንን ክፍያ የሚፈጽሙ የክልሉ መስሪያ ቤቶች አስፈላጊውን ማጣራትና ጥንቃቄ እንዲያደርጉ ቢሮ በደብዳቤው አሳስበዋል። የፌዴራል መንግስት በ2015 በጀት ዓመት ለክልሎች ለመስጠት እቅድ ከያዘው 209.3 ቢሊዮን ብር ድጋፍ ውስጥ 12.4 ቢሊዮን ብር ያህሉን የመደበው ለትግራይ ክልል ነው። የገንዘብ ሚኒስቴር ይህንን የድጎማ በጀት እስካሁን ወደ ትግራይ ክልል መላክ ባይጀምርም በክልሉ በሚገኙ 4 የፌዴራል መንግስት ዩኒቨርሲቲዎች ስር ላሉ ሰራተኞች የሶስት ወር ደሞዝ ክፍያ የሚሆን ገንዘብ ባለፈው ሳምንት ማስተላለፉ ይታወሳል። የቻይና የገበያ እድል ምርቶች ከቀረጥ ነፃ እንዲሆኑ ያስችላል መባሉም ሌላው የሰሞኑ መረጃ ነው። ቻይና ለኢትዮጵያ የሰጠችው የነፃ ገበያ እድል ኢትዮጵያ በቻይና ከምትነግዳቸው 98% ምርቶች ከቀረጥ ነፃ እንዲሆኑ እድል ይሰጣል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የአገዋ የነፃ ንግድ ስምምነትም አሜሪካ ካላራዘመችው በቀር በቅርቡ ስለሚጠናቀቅ ቋሚ የሆኑ የንግድ ትስስር አማራጮችን መፈለግ እንደሚገባም ተመላክቷል። በሚኒስቴር መስሪያ ቤቱ የዓለም አቀፍ ግንኙነትና ቀጠናዊ ትስስር መሪ ስራ አስፈጻሚ አቶ ሙሴ ምንዳይ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለኢትዮጵያ ምንም አይነት ግዴታ ሳይጥል በቻይና የተሰጠው የአንድ ወገን የገበያ እድል በኢትዮጵያ አማካኝነት ቻይና ውስጥ ከሚነግዱ 98% ምርቶች ከቀረጥ ነፃ እንዲሆኑ ምቹ አጋጣሚን ይፈጥራል። እንደ ሀገር ቻይና ለኢትዮጵያ የሰጠችውን የገበያ እድል ተጠቃሚ የነበርነው በግብርና ምርቶች ነበር። አሁን ላይ የተሰጡን እድሎች በአብዛኛው ኢትዮጵያ ለቻይና የምትልካቸው ምርቶችን እንደሚያጠቃልልና ምርቶቹን በመጠን ብዙ መሆናቸውንም አቶ ሙሴ ጨምረው ገልጸዋል። የቻይና መንግስት ለኢትዮጵያ የገበያ እድል ከሰጠ በኋላ ወደ ተግባር ለመግባት ምን ያህል ምርት አለ የሚለውን መረጃ ልውውጥ ላይ እንደሚገኙም የተናገሩት አቶ ሙሴ ቻይና ለኢትዮጵያ የሰጠችው የገበያ እድል ቻይናን ጨምሮ አብዛኛዎቹ የእስያ ሀገራት በብዛት በሚታወቁበት የጨርቃጨርቅና የቆዳ ምርቶች ላይ ልዩ ትኩረቱን የሚያደርገውን የአግዋን ስምምነት የመተካት እድል እንደማይኖረው ያመላከቱት አቶ ሙሴ የተለያዩ አሰራርና አካሄዶችን በመከተል ተወዳዳሪ በመሆን እድል የመፍጠር ስራዎች እንደሚያስፈልጉም ተናግረዋል። ኢትዮጵያ በአሜሪካ የተሰጣትን የአግዋ የነፃ ንግድ ስምምነት አሜሪካ ካላራዘመችው በቀር በቅርቡ እንደሚጠናቀቅ የገለጹት አቶ ሙሴ እንዲህ አይነት እድሎች ለጊዜው ችግርን ቢፈቱም
በቋሚነት የሚፈቱበት መንገድ ቀላል አይደለምና ለዘለቂታው የሚሆኑ መፍትሄዎች ያስፈልጉናል ብለዋል። መሰል ድሎች በችሎታ የሚሰጡና ቋሚ የሆኑ ባለመሆናቸው አስተማማኝ የሆነ ገበያ ላይ መስራት ያሻልም ሲሉም አቶ ሙሴ ተናግረዋል። እንደ አቶ ሙሴ ገለጻ ቋሚ የሆኑ የገበያ ትስስሮችን መፍጠር ላይ አፍሪካ ብዙ የቤት ስራዎች እንዳሉባት የገለጹ ሲሆን በዓለም ገበያ ላይ አህጉሩ ያለው ተሳትፎ 3% እንደማያልፍ እንዲሁም እርስ በርስ ያለው ንግድም ከ15% እንደማይበልጥ በመግለጽ ስራ መስራት እንዳለባቸው አሳስበዋል። የአፍሪካ ነጻ ንግድ ቀጠና ታሪካዊ አመጣጥ እንዳለው ያወሱት አቶ ሙሴ አፍሪካን አንድ ማድረግ ካስፈለገ በኢኮኖሚ ማስተሳሰር እንደሚገባም አመላክተዋል። በተያያዘም አቶ ሙሴ ኢትዮጵያ ከኤርትራ ጋር ስላላት የንግድ ግንኙነትም ማብራሪያ ሰጥተዋል። በዚህም ኢትዮጵያ ለኤርትራ የንግድ ስምምነት ረቂቅ ሰነድ የላከች ሲሆን የኤርትራ ምላሽ በመጠባበቅ ላይ እንደምትገኝም ነው ያስረዱት። በሌላ በኩል በአንዳንድ ምርቶች ላይ የተጣለው ግብር ዝቅተኛ ነው የሚል ቅሬታ አስነስቷል። በተለይም በጤና ላይ ጉዳት በሚያመጡ ምርቶች ላይ የተጣለው ግብር ዝቅተኛ ነው ተብሏል። በትንባሆ፣ አልኮል፣ ስኳር፣ ጣፋጭ መጠጦችና ትራንስፋት ምግቦች ላይ የተጣለውና በ2015 ዓ.ም ረቂቁ ለሕዝብ ተወካዮች ምክር ቤት የተላከው ኤክሳይዝ ታክስ ዝቅተኛ መሆኑ ተገልጿል። የጤና ልማትና ጸረ ወባ ማህበር ምክትል ዋና ዳይሬክተር አቶ አክሊሉ ጌትነት በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት ከዚህ በፊት በጤና ላይ ጉዳት በሚያመጡ ምርቶች ላይ የተጣለውና ጸድቆ ሲሰራበት የነበረው የኤክሳይዝ ታክስ አዋጅ ቁጥር 1186 ህዝባር 2012 አሁን ለምክር ቤት ከተላከው ረቂቅ አዋጅ ጋር ሲነጻጸር ህብረተሰቡን ተላላፊ ካልሆኑ በሽታዎች ከመጠበቅ አንጻር ጠቀሜታው ዝቅተኛ ነው። ኢትዮጵያ ጠንካራና የተሟላ የምግብና መድኃኒት አስተዳደር ህግ ያላት ቢሆንም አሁን የወጣው የኤክሳይዝ ታክስ አዋጅ ይህን ህግ ያላገናዘበና አዋጁን ጠንካራ እንዳይሆን የሚያዳክም መሆኑን ዋና ዳይሬክተሩ ተናግረዋል። አዋጁ የጤና ጉዳት የሚያስከትሉ ምርቶች ዋጋ ግሽበትና በኢኮኖሚ እድገት የሚያመጣውን ተጽዕኖ የሚቋቋም ይህንኑ ታሳቢ ተደርጎ የተዘጋጀ እንዳልሆነም ገልጸዋል። በአዋጁ ላይ በየጊዜው የኤክሳይዝ ታክስ መጨመር እንዳለበት የተናገሩት አቶ አክልሉ የኤክሳይዝ ታክስ አለመጨመሩ ብቻ ሳይሆን ከዚህ በፊት በአዋጅ በተከለከሉ አንዳንድ ምርቶችና ተላላፊ ላልሆነ በሽታዎች በተዘዋዋሪ በሚያጋልጡ ምርቶች ላይ በተዘዋዋሪ በሚፈቅድ መልኩ የኤክሳይዝ ታክስ መጣሉ አሳሳቢ መሆኑንም ጠቁመዋል። ለአብነትም በኤሌክትሮኒክ ሲጋራና ሺሻ ከዚህ በፊት ባለው አዋጅ ላይ ማምረት፣ ማስተላለፍና ማሰራጨት ፈጽሞ የተከለከለ ቢሆንም የአሁኑ ረቂቅ አዋጅ ኤክሳይዝ ታክስ እንዲጣልባቸው የሚፈቅድ መሆኑን ጠቅሰዋል። ይህ ደግሞ አዋጁ እነዚህ ምርቶች ጥቅም ላይ እንዲውሉ እንደሚፈቅድ ይጠቁማል ብለዋል። በሌላ በኩል ትራንስፋቲ አሲድ ያላቸው ማጣፈጫ የተጨመረባቸው ምግቦችን በሚመለከትም ከዚህ በፊት ኤክሳይዝ ታክስ ይጣልባቸው እንደነበርና ነገር ግን በአዲሱ አዋጅ ላይ በእነዚህ ምግቦች ላይ ምንም አይነት ኤክሳይዝ ታክስ እንዳልተጣለ አመላክተዋል። ይህም የተጠቃሚውን ቁጥር እንደሚጨምርና የተጠቃሚው ቁጥር በጨመረ ቁጥር ደግሞ ህብረተሰቡ ተላላፊ ላልሆኑ በሽታዎች ያለውን ተጋላጭነት በከፍተኛ ደረጃ ሊጨምረው እንደሚችል ስጋታቸውን ገልጸዋል። አዋጁ እንዲጸድቅ ለህዝብ ተወካዮች ምክር ቤት መቅረቡንም የገለጹት አቶ አክሊሉ ከመጽደቁ በፊት በባለሙያዎች ውይይት እንዲደረግበትና ህዝብ እንዲመክርበት የጤና ልማትና ጸረ ወባ ማህበር ጥያቄ ማቅረቡንም አስታውቀዋል። በርካታ የኮንዶሚኒየም እድለኞች ቤት መታገዱን በተመለከተ ያዘጋጀነውን ቪዲዮ ደግሞ እዚህ ጋር ይከታተሉ። የቀና ቀን ይሆንልን።